ፎተሬድ ኢትዮጵያ በአዲስ አበባ በሐራርና በአማራ ክልል ንጹህ የመጠጥ ውሃ የማቅረብ ስራን ጨምሮ በጤና ተቋማትና ህዝብ በሚሰበሰበባቸው አካባቢዎች የእጅ መታጠቢያ ቦታዎችን ሊገነባ እንደሆነ አስታውቋል ፕሮጀክቱ ወደ ትግበራ መግባቱን አስመልክቶ በተዘጋጀ መድረክም ስራው የሚከወነው ከሄንከን አፍሪካ ፋውንዴሽን በተገኘ የ12 ሚሊዮን ብር የገንዘብ ድጋፍ እንደሆነ ዋተሬድ ኢትዮጵያ አስታውቋል ሪፖርተራችን ታምራዊት ወልዱናት የዘገበችው በአዲስ አበባ ና በሀረር እንዲሁም በአማራ ክልል የሚኖሩና የኑሮ ደረጃቸው ዝቅተኛ የሆኑ የህብረተሰብ ክፍሎች ንጹ የመጠጥ ውሀ እንዲያገኙ ብሎም በእነዚሁ አካባቢዎች ያሉ የጤና ተቋማትና ህዝብ የሚሰበሰብባቸው ቦታዎች ምቹ እጅ መታጠቢያ ስፍራ እንዲኖራቸው የሚያስችል ፕሮጀክት ወደ ትግበራ መግባቱን ወተሬድ ኢትዮጵያ አስታውቋል ወደ ትግበራ የገባው ይህ ፕሮጀክት ከዚህ ቀደም ለኮቪድ-19 ወረርሽኝ ምላሽ ለመስጠት ታስቦ በሁለት ምዕራፍ ሲተገበር የቆየ ፕሮጀክት አካል መሆኑን የገለጸው ወተሬድ ኢትዮጵያ በያዝነው 2015 ዓ ምት የፕሮጀክቱ ሶስተኛ ምዕራፍ ስራ ላይ እንደሚውል አመልክቷል የፕሮጀክቱ ሶስተኛ ምዕራፍ ለዘጠኝ ወራት ይተገበራል መባሉን ያደመጥን ሲሆን ሄንከን አፍሪካ ፋውንዴሽን 225000 ዩሮ ወይም ወደ ኢትዮጵያ ሲሰላ 12 ሚሊዮን ብር ለዚሁ ፕሮጀክት ድጋፍ ማድረጉን ለማወቅ ችለናል ፕሮጀክቱ ካሳለፍ ነው መስከረም ጀምሮ በአዲስ አበባ በሀረር ና በአማራ ክልል እየተተገበረ መሆኑን የገለጸ ወተሬድ ኢትዮጵያ ከ አርባ አምስት ሺህ በላይ ሰዎችን ተጠቃሚ እንደሚያደርግ አስታውቋል በተለይ ጤና ተቋማትንና የማህበረሰቡን አካባቢ ትኩረት እናደርጋለን በጤና ተቋማት በተለይ አራት ጤና ተቋማት ላይ የጅመታጠቢያዎችን ግንባታ እናካሄዳለን እንዲሁም በህዝብ በሚበዛባቸው አካባቢዎች የሶስት ጤና ተቋማት ላይ የሀንድ ወሽንግ ፋሲሊቲዎች በተመሳሳይ ግንባታ እናደርጋለን እንዲሁም ደግሞ ወደ አንድ ሁለት መቶ የሚሆኑ በተለይ በገቢ አነስተኛ የሆኑ ቤተሰቦችን በአዲስ አበባ ባህረርና በአማራ አካባቢ ልየታ በማድረግ የውሃ ቅርቦት እንዲኖራቸው ቤት ለቤት እንሰራለን ማለት ነው ከዚህ በተጨማሪ እንግዲህ በአማራ በአዲስ አበባ ና በኦሮሚያ በሚኖሩ የመንግስት አካላት ጋር ደግሞ በጋራ በመተባበር መንሰራቸው ስራዎች ይኖራሉ በአጠቃላይ ሰዎች ሰዎችን ተደራሽ ያደርጋል ማለት ነው ፕሮጀክቱ ከዚህ ባለፈም በጤና ተቋማትና ህዝብ በሚሰበሰብባቸው ቦታዎች የተገነቡት እጅ መታጠቢያዎች ብልሽት ቢገጥማቸው ጥገና እንዲደረግላቸው ድጋፍ እንደሚያደርግ ያስታወቀው ወተ ኢትዮጵያ እጅ መታጠቢያዎቹ በንጽህና እንዲያዙ ስልጠና ከመ አንስቶ ክትትል የሚያደርግ ኮሚቴ እንደሚያቋቁም አመልክቷል ተጠቃሚዎች በባለቤትነት እንዲወስዱት የማድረግ ስራ በስፋት የምንሰራው ይሆናል ይህን ከመንግስት አካላት ጋር በስፋት እንሰራለን የአቅማ ጎልበት ስራዎችን እንሰራለን ተቋማትን ሊያስተዳድሩ የሚችሉ ኮሚቴዎችን እናቋቁማለን ለእነሱ ተገቢ የሆነ ስልጠና እንሰጣለን እንዲሁም ደግሞ በሚበላሽ ጊዜ መጠገን ማስተካከል በሚችሉ ደረጃ መጠገኛ የሚሆኑ እቃዎችን አቅርቦት እንሰራለን ማለት ነው በተለይ የጤና ተቋማት ውስጥ ያሉ ሀላፊዎችን ባለሙያዎችን በማስተባበር ኮሚቴዎች እንዲቋቋሙ እናደርጋለን ህዝብ በሚበዛባቸው አካባቢዎችም ደግሞ የተጠቃሚዎችን ኮሚቴ እናቋቁማለን ማለት በሌላ በኩል ፕሮጀክቱን በሁለት ዙር በገንዘብ የደገፈው ሄንከን አፍሪካ ፋውንዴሽን ከሄንከን ኢትዮጵያ ጋር በመተባበር በሰሜን ኢትዮጵያ ጦርነት ሳቢያ ጉዳት የደረሰባቸውን ሁለት ጤና ጣቢያዎች እንደሚያደስም አመልክቷል የጤና ተቋማቱ ዳግም አገልግሎት እንዲሰጡ ለማድረግ አስር ሚሊዮን ብር መበጀቱን ያስታወቀው ሄንከን ኢትዮጵያ ከመጪው ሰኞ ጀምሮ ወደ ቦታው በመሄድ ስራ እንደሚጀምር አስታውቋል በዚህ በጦርነት የተጎዱ ሁለት ቦታዎች በሰሜን ወሎ አርቢት ሮቢት የሚባሉ ጤና ጣቢያዎች አሉ ሃይንከን ኢትዮጵያ ከሀይንከን ጋር ከሀይንከን አፍሪካ ፋውንዴሽን ጋር በመተባበር ያንን ጤና ጣቢያ መልሶ ለህዝብ አገልግሎት እንዲሰጥ የማድረግ ሀላፊነት ወስዷል አንደኛ የፈረሰባቸውን ህንፃ እንገነባላቸዋለን ሁለተኛ መድኃኒትና የህክምና ቁሳቁሶቻቸው ሙሉ በሙሉ ነው የወደሙት እነሱን እንተካላቸዋለን እንደገና ደግሞ በዚህኛው ፕሮጀክት በተጨማሪ ያለባቸውን ከውሃ እጅ መታጠብና ሳኒቴሽን ጋር የተያዙ ችግሮቻቸውን ደግሞ በዚህ ፕሮጀክት ደግፈን ከሰኞ ለታ ጀምሮ ሄደን ጉብኝት እናደርጋለን ከዚህ በተጨማሪም የህክምና መርጃ ቁሳቁስና የመድኃኒቶችን ግዢ የጀመረው ሄንከን ኢትዮጵያ ሁለት ወር ባልሞላ ጊዜ ውስጥ ጤና ጣቢያዎቹ ግንባታቸው ተጠናቆ አገልግሎት መስጠት እንዲጀምሩ አድርጋለሁ ማለቱን ሰምተናል